ሲነጋ በነጋጊዜ ያዙት፣ ሲነጋ ያዙት። ቅዱስ ማቴዎስ ስለ ኢየሱስ ክርስቶስ ሲጽፍ፣ ስለ ኢየሱስ ክርስቶስ ሲናገር፣ ሲያመሰጥር ኢየሱስ ክርስቶስን እንዲሁ ሌሊት ሲከታተሉ አድረው፣ ሌሊት ሲፈልጉት አድረው፣ ሲነጋ እንደያዙት፣ እሱን ሲነጋ እንደያዙት፣ ለእኛ ሲነጋልን እንደያዙት፣ ለእነሱ ግን ሲጨልምባቸው እንደያዙት ቅዱስ መጽሐፍ ይናገራል። ለእኛ እየነጋ ሲሄድ፣ እኛ ብርሃን እያየን ስንሄድ፣ እነሱ ሩቅ ጨለማ እየመጣባቸው እንደሆነ ሳያውቁና ሳይረዱ ጌታችንና አምላካችንን ያዙት። አሐዝብ ወለሐዜ ኩሉ፣ ሁሉን ለያዘ፣ ሁሉን ለጨበጠ፣ ሁሉን ላስገኘ፣ ሁሉን ለፈጠረ፣ ሁሉን ወደዚህ ዓለም ያመጣውን መድኃኔዓለምን ያዙት። እንዲሁ ሌሊቱን ሙሉ ሲጸልይ ቅዱስ ደቀ መዛሙርቱን ሲያጽናና በርቱ ሲል በዚያ በጌቴሰማኒ ቦታ በጫካው ቦታ ሲጸልይ ነበረ፣ ሲያነባ ነበረ። አባት ወይ የሚቻል ከሆነ ይህ ጽዋ ከእኔ ይለፍ ነበረ። ጥፋት የሚጠብቀውን ጥፋት የሚደርስበትን መከራና ጭንቅ እያሰበ ሌሊቱን ሙሉ ተግቶ ይጸልይ ነበረ። ቅዱሳን ደቀ መዛሙርቱ መከራው ከብዷቸው፣ ሐዘን ተጭኗቸው፣ ጭንቅ አስቸግሯቸው፣ በውጥረት ተይዘው፣ ውስጣቸው ሰላም አጥቶ፣ ውስጣቸው ተፈትኖ፣ የሚያደርጉትን ጨንቋቸው፣ እንቅልፍ ተጭኗቸው ነበረ። ሰው ሐዘን ሲጸናበት፣ መከራ ሲጠነክርበት፣ ስቃይ ሲከብደው እንቅልፍ ይይዘዋልና ቅዱሳን ደቀ መዛሙርቱ ነገሩ አልተመቻቸውም። ሁኔታው አላመራቸውም። እንቅስቃሴው ከበዳቸው። ውስጣቸው ሰላም አጣ። ኢየሱስ ክርስቶስ እንደሚያዝ ተረዱት። እነሱ እንግዲህ ያላቸው እሱ ነው። አንተ አቡነ ወአንተ እምነ ብለው የተከተሉ አባትም እናትም አርገው የተከተሉት አባታቸው መድኃኔዓለም እንደሚያዝ አወቁትና ውስጣቸው ሰላም አጣ። በዚህን ሰዓት ደቀ መዛሙርቱ መጽናት አልቻሉም። መረጋጋት አልቻሉም። እንቅልፍ ተጫናቸው። እሱ ግን ደጋግሞ ይጸልይ ነበር ሌሊቱን ሙሉ። ሰዎቹ ይፈልጉታል፣ እሱ ስለ እነሱ ይጸልያል። ድንቅ እኮ ነው የኛ ጌታ። እሱ ስለ እነሱ ይጸልያል ስለ ሎሙ እያለ እነሱ ደግሞ ይፈልጉታል። ደቀ መዛሙርቱም ውስጣቸው ተፈትኖ ወድቀዋል። እሱ ግን ይጸልይ ነበር የእኛ ጌታ መድኃኔዓለም። ስለዚህ እንዲህ እያለ አደረና ሲነጋ ያዙት። ሁሉን የያዘ መድኃኔዓለም ተያዘ። በጌቴሰማኒ በዚያ በጫካ ቦታ ላይ ያዙት። ያዙና እንዲሁ ወደ ቀራንዮ ያን ያክል መንገድ እንዲንቀሳቀስ አስገደዱት። ሲሰግድ ሲጸልይ አድሯል። ሲነጋ ግን ክፉዎቹ ጨካኞቹ ያዙት። ያዙትና እንዲሁ ግንድ ተሸከም አሉት። ግንዱን ተሸክሞ ወደ ኢየሩሳሌም እንዲሄድ አስገደዱት። በየምዕራፉ ላይ ይወድቅ ነበር የኛ ጌታ። በየምዕራፉ ላይ ከብዶት እንጨቱን ተሸክሞ ይወድቅ ነበረ። እንጨት አስሸክሞ ይጎትቱት ነበረ። የሰው ልጅ ጨካኝ ነው። ለሰው ልጆች የመጣ ለሰው ልጆች መከራ የተቀበለ የሰው ልጆችን ለማዳን የመጣውን ያዙና እንጨት ተሸክም አሉት። ለእኛ መድኃኒት የሆነውን መስቀል ተሸክሞ ይጓዝ ነበረ። ከተወሰነ በኋላ መስቀል ራሱ ሊሸከመው፣ በጊዜው ግን እሱ ተሸክሞት ነበረ። ያንን ግንድ ተሸክሞ በየመንገዱ ላይ 16 ምዕራፍ አለው። የሚገርማችሁ ከባድ መንገድ ነው የተጓዘው። ዳገት ነው የወጣው። ስቃይ ነው መንገዱ፣ ውጥረት ነው መንገዱ። ያዳፉት ነበረ። ከፊትም ከቀኝም ግራ ያጋቡት ነበረ። ያን ሁሉ ተሸክሞ ኢየሱስ ክርስቶስ ወደ ቀራንዮ አደባባይ ሄደ። ወደ አደባባይ አወጡት። ወደዚያም ከወጣ በኋላ እንዲሁ ያንን 6666 ግርፋት ገረፉት። የእኛን ግርፋት ተገረፈ። እሱ የእኛን ስቃይ እሱ ተሰቃየ። የእኛን መከራ እሱ ተቀበለ። ዛሬ እኛ እንዲቁመን ስናስበው ቀላል ሊመስለን ይችላል። ምእመናን፣ እስቲ ለተወሰነ ደቂቃ ወደ ቀራንዮ እንሂድ። ቀራንዮ ምን ነበር የተፈጠረው? አደባባዩ ምን ነበር የሚያስተናግደው? አደባባዩ ምን ነበረ እየሰራ ያለ? ፍርዱ እንዴት ነበረ? እናቱስ ምን ትል ነበረ?
እየተከተለችው ነበር ድንግል አልቻለችም እንባዋን ልትገታ እያየች በመስቀል ልጇ ሲንገላታ ያልተናጋሪ ልጇ ሲሰቃይ ሲንገላታ ልጇ መከራ ሲጸናበት ልጇ እንዲሁ አይሁድ በመቀኝነት ሲያሰቃዩት አይታ መጽናናት ተሳታት ተሳናት ወታው ከትኩን ለኢየሩሳሌም አገሩ እኮ ነው የተፈተነው አገሩ ነው ሰላም ያጣው አገሩ ነው የተረበሸው ድንግል ብቻዋን ትከተለው ነበር እስከ ቀራኔ ወስከ ቀራኔ እንድንከተል አምላካችን ይርዳን ከመንገድ እንዳንመለስ መንገዳችን ጊዜያዊ እንዳይሆን አላማችን ከንቱ እንዳይሆን መከራውን ያሰን እስከ ቀራኔ እንድንከተለው መድኃኔዓለም ያግዘን ስለዚህ ኢየሱስ ክርስቶስ ወደ ቀራኔ ወን ግንድ ተሸክሞ ሄደ የማይችለውን እኮ ነው እንግዲህ በመንገድ ላይ እየተከተሉ ይዘባበቱበት ነበር እዚያም አደባባይ ሲደርስ ግንዱን አውርደው እንዱ ግርፋት ጀመሩ በእነሱ አነጋግር በእነሱ ቋንቋ ጲላጦስ እንዲሁ ሊመረው ፈልጎ ነበርና በእነሱ ህግ እኮ የተገረፈ አይሰቀልም ነበር ከኔ ጋናችሁ የተገረፈ ምን አይልም ነበር አይሰቀልም ነበር ጲላጦስ የሚያረገውን አጥቶ ግራው ገብቶት ሊመረው እየፈለገ ነገር ግን ነገሩ ከብዶት ሁከቱ ሰላም ነስቶት እንዲሁ የሚያረገው ግራው ስለገባው ህግ ስላላቸው እንዲው በህጋቸው ገርፈው እንኳን ቢተውት ብሎ ግረፉት ብሎ አዘዛቸው ያም ሊሆን አልቻለም እንዲሁ ገረፉት የፈጠረ እጅ ተገረፈ እጅን የፈጠረ ተገረፈ እጅን ያዘጋጀ ተገረፈ ሰውን ያስገኘ በሰው ተሰቃየ ስለ ሰው የመጣ ሰው አሰቃየው የሰው ልጅ ጭካኔ ከባድ ነው ስለዚህ እንዲሁ ገረፉት 6666 ግርፋት ተገረፈ ይህንን ከተገረፈ በኋላ ይምሩት አሉ አስቦ ነበረ ጲላጦስ ነገር ግን አልተቻለም ሊምሩት አልቻለም ክፋታቸው ጠንክሯልና አመጻቸው አይሏልና የነሱ ጥያቄ ይሰቀል ነው ይሰቀል ዛሬ ትውልዱ ይሰቀል ነው አላማው ሰዎች በሰው ላይ ጣታቸውን ይቀስራሉ ሰው ሰውን ለመስቀል የተዘጋጀ ነው ሰው በሰው ላይ ለመፈርድ ዛሬም ወደ ኋላ ያለበት ሰዓት ዘመን አይደለም ስለዚህ ኢየሱስ ክርስቶስ ይሰቀል ብለው ጮሁ ስቀለው ሌላ አላማ ያላቸው አመጽ እኮ ነው ምን ሰራ ምን በደለ ምን ፈጸመ ብሎ ሲጠይቃቸው አንድም ለክሳቸው ውሃ የሚቋጥር ነገር የለውም ነበር ዝም ብለው በአመጽ ባድማ ለምን ፈወሰ ለምን አዳነ ለምን ድንቅ ስራ ሰራ ለምን ከኛ በላይ ሆነ ብለው ያመጹበት ነበር የተለየ ነገር እኮ ኑሮ አይደለም ክፉ ቢሰራ እኮ ምንም አልነበረም እንዲሁ የሱ አላማ ሰዎችን ማዳን ነው እሱ የመጣው አላማ በመጣበት አላማ ለሰዎች ዋጋ መክፈል ነው አስቡት ምእመናን ኢየሱስ ክርስቶስ ያን ሁሉ መከራ እየተቀበለ ግን ይጸልይ ነበር ይሄም ሆኖ የመጨረሻ ዓላማው መስቀል ነበርና ሰቀሉት በመስቀል ላይ ዋለ እኛን ሊያድን የኛን ሞት ሞት አድርጎ የኛን መከራ መከራ አድርጎ የኛን ስቃይ ስቃይ አድርጎ መከራችንን ተሸከመ ኢሳይያስ እንደተናገረው ነሳ ደወነ ወጽወረ ህማመነ ብሎ እንደተናገረ የኛን በሽታ ይዞ ነው ወደዚያ ይወጣው ለካ የኛ ኃጢአት ከሰው ፊት ያስቆም ነበር ኢየሱስ ክርስቶስ እኮ የተሸከመው የኛን በደል ነው የኛን ስቃይ እኮ ነው የኛን መተላለፍ እኮ ነው የኛን ችግር እኮ ነው ይሄን መከራችን ተሸክሞ ወደ አደባባይ ወጣ አይ ይሄ ግርፋት አይበቃህም በዚህ ሊበቃ አይገባም ብለው ሰዎቹ እንዲሁም ወደ ስቅለት አወጡት በመስቀል ላይ ዋለ ሰቀሉ ምስሌው ክልኤተ ፈያተ አሐደ እምለፍየ ወአሐደ እምለፍየ ከሱ ጋር ሁለት ወንበዴዎችን ሰቀሉ እሱ ግን ኃጢአት የለበትም ነበር ከወንበዴዎች ጋር ይቆጠራል ተብሎ ስለተጻፈ እንደተነገረለት የተነገረው ይፈጸም ዘንድ ኢየሱስ ክርስቶስ በመስቀል ላይ ከሁለት ወንበዴዎች ጋር ተሰቀለ በመስቀል ላይ ሆኖ አንድ ሰባት ቃላቶችን ተነገረ ተጠማሁ አለ ምን አለ ለውሃቤ ዝናም ለማየ ከልወ አሞተ ወከርቢ አስተይወ ብሎ መጽሐፍ እንደተናገረ ውሃን ለፈጠረ ውሃን ላዘጋጀ ውሃን ወደዚህ ዓለም ያመጣ ለሰዎቹ ውሃን የሚመግብ ማየ ሕይወት የተባለው ኢየሱስ ክርስቶስ ውሃ ተጠማሁ ብሎ ጠየቃቸው ምንድን ነው ያጠጡት አሞት አጠጡት አይጭካኔ አየሰው ክፋት አየሰው ልብ ጥንካሬ አየሰዎቹ የልባቸው ድንዳኔ
ስለዚህ ውሃ ጠየቃቸው። የጠየቀውን ውሃ መስጠት ነበር ያለባቸው፣ ሌላ ነገር ማዘጋጀት ነበረባቸው። የክፋታቸው ጫፍ ውሃ ሲጠይቃቸው ይህንን ሰጡት። እሱም ያንን ቀመስ አደረገና መለሰው። እንግዲህ በዚህ በመስቀል ላይ ሰባቱንም ጥያቄዎች ጠየቀ። አባቶች ይቅር በላቸው አያውቁምና። አስቡት እስኪ እየሰቀሉት እንዲሁ ገርፈውት አሰቃይተውት ራቁቱን ልብሱን ተከፋፍለው ራቁቱን አቁመውት በመንገድ ራቁቱን እየተጓዘ እያነባ እያለቀሰ ወዙ እየፈሰሰ ደሙ እየፈሰሰ ስጋው እየተቆራረሰ፣ ነገር ግን ይቅር በላቸው ይል ነበር። አይ ቸርነት ምን ያክል ቸርነት ነው! አየሱ ቸርነት፣ አየሱ ምሕረት፣ አየሱ ይቅርታ። ምን አንደበት ነው የሚናገረው! ቅዱሳን እንደምትሰሙት ቅዱሳን እኮ ይህን ድንቅ ስራውን እያዩ ይህን ድንቅ ስራውን እየተናገሩ ሊፈጽሙት አልቻሉም። ሁሉም በአቅማቸው ተናገሩ። ነገር ግን ተናግሮ መጨረስ አይቻልም። መቋጫ የለውም፣ ፍጻሜ የለውም እኮ እሱ የሰራውን ስራ ተናግሮ መጨረስ አይቻልም። ጊዜ ይገድባል። ስለዚህ እንዲሁ በዚህ ላይ እያለ ይቅር በላቸው አለ። እንዲህ ስጋው አልቆ እኮ አጥንቱ ነው የተሰቀለው እኮ። ሰዎቹ እርቃኑን ሲሰቅሉት ስጋው አልቆ ደሙ ደርቆ እንዲሁ አጥንቶ ሲሰቀል ሰዎቹ ሲጨክኑ፣ ሰማይ ግን አልጨከነም። ሰማይ ግን የይቅርታ ድምፅ አሰማ። ፀሐይ ፊቷን ዘወር አደረገች፣ ጨረቃም ደም ሆነች። አልቻለችም፣ መቋቋም አልቻለችም። ሰው ግን አፍጦ ያይ ነበረ። ትውልዱ ዛሬም መከራ ሲመጣ ስቃይ ሲመጣ ተመለስ ሲባል ወደ መከራ እየተፋጠነ ነው ያለ። እግዚአብሔር ልቦና ይስጠን እንድንመለስ። ፀሐይ ግን ፊቷን ዘወር አደረገች፣ መቋቋም አልቻለችም። ከዋክብት ረገፉ፣ ሙታን ተነሱ፣ ቀኑ ጨለማ ሆነ። ይሄ እንኳ ሲሆን ሰዎቹ ሊመለሱ እኮ አልቻሉም። ቅድም እንዳልኳችሁ ሲነጋ ያዙት፣ የእነሱ ግን ጨለመባቸው። ቀኑ እየጨለመ እያሳያቸው ነበረ። ነቢየ እግዚአብሔር ዳዊት ሲናገር በምሴት ይደምጽ ብካይ ወበጽባ ፍሳ፣ የእኛ ልቅሶ እየተገታ ነው። አሁን የእኛ ልቅሶ ገደብ እያገኘ ነው። የእኛ ልቅሶ እስከ ቀራንዮ ነበረ። የእኛ ልቅሶ ግን 5500 ዘመን ነበረ። አሁን እኛ ደስታ ልናይ ነው። እነሱ ግን ቀኑ እየጨለመባቸው እየመጣ ነው። ጊዜው እያለቀባቸው ነው። ውስጣቸው ሰላም እያጣ ነው። በምሴት ይደምጽ ብካይ፣ እንዲሁ እኛ ማታ ስንጮህ ነበረ። ማታ የተባለው 5500 ዘመን ከአዳም ጀምሮ እስከ ዘካርያስ ያለው ደም ይጮህ ነበር፣ ያነባ ነበረ፣ ወደ እግዚአብሔር አመልክቶ ነበረ። ጩኸቱ ግን ምሽትን ያመጣው እንጂ ብርሃንን ሊያመጣ አልቻለም ነበረ። የእነሱ ሲመሽ ግን የእኛ ብርሃን እየመጣ ብርሃን እየበራ መጣ። እንዲሁ የእነሱ ቀን ፀሐይ ግንባር ነሳቻቸው፣ ጨረቃን ፊቷን ዘወር አለችባቸው፣ ከዋክብትም ረገፉ። ያለ ብርሃን መንቀሳቀስ አይቻልም። ምን አለ በዚህን ሰዓት እንኳ ቢያምኑ፣ ምን አለ ወደ እግዚአብሔር ይቅርታ ቢጠይቁ፣ ምን አለ እግዚአብሔር መሆኑን ቢረዱ፣ ምን አለ ካመጻቸው ቢመለሱ፣ ምን አለ ይህን ክፋታቸውን አውጠው ቢጥሉት። የሆነ ሆኖ ግን መጽሐፍ ያለው ይፈጸም ዘንድ ሊመለሱና ወደ እግዚአብሔር ሊቀርቡ አልቻሉም። የሆነ ሆኖ ይህ ነገር ሰባቱ ታምራት በሰማይ እንዲሁ ከዋክብት፣ ፀሐይ፣ ጨረቃ ክብራቸውን አጡ፣ አእላፋት ተፈጠጡ፣ እንዲሁም ሙታን ተነሱ። ይህ ሁሉ ሲደረግ እነሱ ግን የለንበትም ብለው ነበረ። እግዚአብሔር ግን ለዓላማ ስለመጣ እኛን ለማዳን ስለመጣ ስለ እኛ ዋጋ ሊከፍል ስለመጣ ነገሮቹ ሁሉ በትዕግስት እንዲሁ እየተቀበለ ነበረ። በሚገርም ሁኔታ ሁለቱም በዚያ በጎን አብረው ተሰቅለው ሁለቱም ወንበዴዎች ነበሩና አንዱ እንዲሁ የእነሱ መንፈስ አድሮበት ዲያብሎስ ተቆራይቶት እዚያም ላይ ሆኖ የአመፅ ድምፅ እነሱ እንደነሱ ያሰማ ነበር። አንዳንድ ሰዎች እስከ መቃብር ንስሐ ሳይገቡ ይቀጥላሉ። እግዚአብሔር ልቦና ይስጥን። አሁን መስቀል ላይ ሆኖም ሊያምን አልቻለም። አንዱ እየሞተ እኮ ነው፣ ነፍሱ እየወጣ እንዲሁ ይሳደብ ነበረ። አንዳንድ ሰዎች ገጥሟችሁ ከሆነ በስተርጅናም እንዲሁ ራሳቸውን የማይጠብቁ በሰው ላይ ሽንገላ ሲናገሩ፣ ሲሳደቡ፣ ሲዝረከረኩ እናያቸዋለን። በመጨረሻ ሰዓት እንዲሁ ፈያታ ይዘየማን ተዘከረኒ ዚ ዓመት መጽ በመንግስት ሀሳቡ በጣም የሚገርም ነው። ዳግም ስትመጣ አስበኝ አለው። ምን አለው? ስትመጣ ዳግም አስበኝ አለው። እግዚአብሔር ደግሞ ምን አለው? ዮም ትሄሉ ምስሌ በገነት አስቡ። እንግዲህ ያን ያክል ዘመን ይህ ፈያታዊ ዘየማን እድሜ ልኩ ሲሰርቅ፣ ሲሆነብድ፣
ሲያምጽ የሰው ነገር ሲሰበስብ የሰው ሀብት ሲሰበስብ ሰዎችን ሲያሳድድ ሰውን ሲገድል ሰውን ሲቀማ የነበረ ሰው በደቂቃ ግን እግዚአብሔርን ጠየቀው። በደቂቃ ጠይቀን መልስ እንድናገኝ አምላካችን ይርዳን። እግዚአብሔር መጠየቅ ነው። እግዚአብሔር በደቂቃ ይቀበልናል ሀሳባችን። ስለዚህ ጠየቀው፣ እባክህ በዳግም ምጽአት አስበኝ፣ አትርሳኝ። ትንሣኤ ሙታን እንዳለ ተርቶ ዳግም ዓለምን ለማሳለፍ ስትመጣ ሰዎችን በግራና በቀኝ ስታቆም፣ ቡሩካንን ወደ ቀኝ ስትመልስ፣ ሀጣን ወደ ሲኦል ስታወርድ፣ እኔንም ወደ መንግሥተ ሰማያት አስበኝ፣ በዳግም ምጽአት እባክህ አስበኝ ብሎ ጸለየ። ጸሎቱን ግን ምን አለው እግዚአብሔር? ወዲያው እግዚአብሔር ሰማው። ስሙ የተመሰገነ ይሁን፣ ስሙ የተመሰገነ ይሁን። ስለዚህ ሰምቼሃለሁ፣ ዛሬ ከኔ ጋር በገነት ትኖራለህ አለው። ይህ ቸርነቱ ቸርነቱን የምናየው እኮ እዚያ ላይ እየገረፉት እያሰቃዩት፣ በዚያ ላይ መከራ እያጸኑበት በመስቀል ላይ ሆኖ ይቅር በላቸው እያለ ይጸልይ ነበረ። ማን ነው ይህን የሚያደርግ? የትኛው ሰው ነው ይህን የሚፈጽመው? እርግጥ እግዚአብሔር የጠራቸው እግዚአብሔር የፈቀደላቸው እነ ቅዱስ እስጢፋኖስንም ይህን አከናውነውታል። እየተወገረ ለካ እሱ ሲደበደብ አያይም፣ የሚያየው የእግዚአብሔርን ዙፋን ነው፣ የስላሴን ዙፋን። ስጋውን ረስቷል፣ አካሉን ረስቷል፣ ማንነቱን አጥቶ እስጢፋኖስ ወደ ሰማይ ተነጥቆ መንበረ ስላሴን እያየ የእነሱ ድንጋይ ምን አልመሰለውም። ለካ ሰው ወደ እግዚአብሔር ሲቀርብ ነገሮቹ ሲከናወኑለት፣ ፍላጎቱ ሲሟላ፣ መንፈሳዊነቱ ሲጠነክር ምድራዊ ነገር አይታሰበውም። ያልመጣ ብሎ ነው እኛ ሰላም ያጣነው። አሁን ወደ እግዚአብሔር ስንመለስ ዓላማችን ሰማያዊ ሲሆን፣ ፍላጎታችን ሰማያዊ ሲሆን፣ እግዚአብሔርን ስንከተል እንዲሁ ምድራዊ ነገር ይጠፋልናል። ያን ያጠፋልን አምላካችን ይርዳን። ኢየሱስ ክርስቶስ እንደተባለው ቅድም እንደነገርኳችሁ ይቅር በላቸው ብሎ ይጸልይ ነበርና ይህም ወንበዴ እዚያው በጎን ሲጠይቀው በቅጽበት አዳምን ቀድመህ ትገነት ትገባለህ ተባለ። አይ መታደል፣ እግዚአብሔር ይመስገን። ቀድመው ትገባለህ አለ። እዚያ በጭንቋ ሰዓት፣ በመከራ ሰዓት፣ በስቃይ ሰዓት ስለጠየቀ ነው። ምእመናን ሲከፋን ሲጨንቀን ሰላም ስናጣ እግዚአብሔር ልንጠይቅ ይገባናል። ባለቀ ሰዓት እግዚአብሔር መልስ ይሰጠናል። የተዘጋው በራችን ይከፈታል። ያጣናው ሰላማችን ይመለሳል። ያጣናውን ሰላም ለማግኘት ነው እዚህ የመጣናው። ስለዚህ ያጣናውን ሰላም አግኝተን ለመቀጠል ወደ እግዚአብሔር ማንኳኳት አለብንና እግዚአብሔር ፍላጎታችንን ሁሉ ያሳካልን። በሰፊው ብዙ ነገር ማለት ይቻላል። ነገር ግን እንደምታውቁት ነው የዛሬው አገልግሎት በስፋት የሚንቀሳቀስ ስለሆነ ቀሪ ጊዜያችሁንም ያለመገደብ እንዲያው እንዳተኙ ለማለት ያክል ነው። እየሰማችሁ ነው። ዛሬ የሚተኛበት ቀን ነው እንዴ? የምናለቅስበት ቀን እኮ ነው። የምናነባበት ቀን እኮ ነው። ቀራንዮ ብትገኙ ዛሬ እናንተ ምን ትሉ ነበረ? ድንግል ማርያም ሆናችሁ በዚያ በቦታው ላይ እነ ሰሎሜ ሆናችሁ ብትገኙ ምን ትሉ ነበረ? ሐዘኑ እንዴት ይሰማችሁ ነበረ? 13ቱን መከራ ሲቀበል ኢየሱስ ክርስቶስ ወደ ኋላ ሲያስሩት፣ ሲተፉበት፣ ወደ ቀኝና ወደ ግራ ሲጎትቱት፣ ማነ የመታህ እያሉ ሲዘባበቱበት፣ ልብሱን ሲካፈሉ፣ ራቁቱን ሲቆም፣ 13ቱን መከራ ሲቀበል ብታዩ ያንን ነው ዛሬ ማሰብ ያለብን። ዛሬ እዚህ መቀመጥ የለብንም። አይምሯችን ኢየሩሳሌም ማነው ቀራንዮ መሄድ አለበት። ዓላማችን ቀራንዮ መሆን አለበት። ቀራንዮን ካሰብን ዛሬ ማንደክምም። ቀራንዮን ስናስብ ብናድር እንኳ አይሳነንም። ቀራንዮን ስናስበው ውስጣችን ሰላም ያጣል፣ አይምሯችን ይታወካልና በቀራንዮ የተፈጸመው ይህ ታስረው ድሪት ተስቦ በሀብል ወዲቅ ውስተ ምድር ተገይዶ በግር አይሁድ ታርቆ ተርስ ተቀስቦ ዘባን ጸውረ መስቀል ተሰቅሎ በዕፅ እነዚህን ነገሮች ስናያቸው መስቀል ተሸክሞ መጓዝ እንዲሁ በመስቀል ላይ መሰቀል፣ ወደ ኋላ መታሰር፣ በሰዎች ላይ መዘባበቻ መሆን፣ ምራቅ ሲተፉበት፣ ሲጎትቱት፣ ተጠማሁ ሲላቸው መራራ ሲሰጡት፣ ያን ሁሉ መከራ ስናስብ ልንደክም አይገባምና ጠንክረን እንድናገለግል አምላካችን ይርዳን። እኛማ ምን ሰራንና ነው? እኛማ ምን አደረግንና ነው? የእሱን መከራ ስናየው የእሱን መከራ ዓለም እድሜ ልኳን ብትሰራ አትጨርሰውም፣ አትፈጽመውም። የሆነ ሆኖ ግን እንዲሁ በቸርነት አስበን እያን ልንቀጥል አምላካችን ይርዳን። መዝሙራችንን፣ አገልግሎታችንን፣ ጸሎታችንን፣ አምልኮታችንን፣ ስግደታችንን፣ ድካማችንን፣ ወዛችንን፣ ሐዘናችንን፣ ልቅሷችንን ሁሉ መድኃኔዓለም ይቀበልልን። ይበቃናል።